የተከበራችሁ ውድ ሰርክ አዲስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዴት ናችሁ? አንድ አጠር ያለች መልእክት ለማስተላለፍ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻ አይታችሁ ደግሞ ላይክ፣ ሼር እያደረጋችሁ የእናንተን ሀሳብና አስተያየትም ደግሞ ኮሜንት ላይ አሳውቁኝ እንደተለመደው ማለት ነው። ሁሌም ላይክ፣ ሼር እያደረጋችሁ ስለምታበረታቱ ግን ከልብ አመሰግናለሁ። ውድ ሀገሬ ልጆች ዛሬ ደስ የሚል ቪዲዮ አየሁኝና ያንን ደግሞ ወደ እናንተ ለማስተላለፍ ነው የመጣሁት ማለት ነው። ዛሬ እንግዲህ አንድ አባታችን ያስተላለፉት መልእክት አለ። በነገራችን ላይ ያን ቪዲዮ እዚህ አምጥቼ ሳሳያችሁ ለምንድን ነው እዚህ ያመጣሽው ለራስሽ ብለሽ ነው ወይ ምናምን እንዳትሉ ማለት እኔ ለእናንተ ሼር አድርጌ እንድንሰማው ማለት በተለይ ደግሞ አሁን ያለንበት ሁኔታ እዚህ ሚዲያ ላይ አሁን በተለይ ደግሞ ወጣቶች አሁን ሰሞኑን እንኳ በሙዬና በመቤት ጉዳይ ሲወራ የነበረው ምናምን እስኪ እኛ ወዴት እየሄድን ነው ብለን አንዳንዴ ደግሞ ቆም ብለን ስናስበው ከሃይማኖታችን ጋር አያይዘን ከጊዜው ጋር አያይዘን ሀገራችን ካለችበት ሁኔታ ጋር አያይዘን ስናስበው ትንሽ ጥያቄ ይፈጥራል ማለት ነው። እና አንድ አባታችን ያስተላለፉት መልእክት አለ፣ እሱን አስደምጣችኋለሁኝ። ከዛም አልፎ ደግሞ ያው ለምለም የተንቤ እህታችን ሁላችሁም የምታውቋት እንግዲህ በጣም በፊትም ቢሆን በራሷ የምትተማመን ጀግና ሴት በመሆኗ ነው የምናውቃት። አሁንም ደግሞ ሰሞኑን ቤተሰቦቿን እየወቀሱ እሷንም ደግሞ ባልሰራችው ስራ እየወቀሱ አንዳንድ ሰዎች በእሷ ቪዲዮ ሲሰሩ የነበሩትን ቻናላቸውን ስትራክ እየላከች ምናምን ነበር እና ያ ጉዳይ እንዴት ነው ብላ እንግዲህ ቤተሰቦቿን አማክራ እናት አባቷ እየሰጡት ሀሳብ አለ ያንላችሁ የፈለግኩትኝ እና እኔም ደግሞ ደጋግሜ ያዳመጥኩት መልእክት ነው ማለት ነው። በነገራችን ላይ እነዚህ ሀብታችን ወሎ ላይ ለተፈናቀሉ ወገኖች ትልቅ መስዋዕት ከፍለው ሙስሊም ክርስቲያን ሳይሉ መንገድ ላይም እንኳ እየለመኑ ህፃናትን፣ እናቶችን እንዲሁም ደግሞ ነፍሰ ጡሮችን በአንድ እንትን ብለው ሲረዱ የነበሩ ትልቅ አባቶቻችን ናቸው። በዚህ አጋጣሚ እናመሰግናለን ማለት እፈልጋለሁ። እኛ አባታችን ሺህ ዓመት ይኖሩልን። ከዚህ በተረፈ ደግሞ እኔ መልእክቱን ደጋግሜን ያዳመጥኩ ማለት ነው። አትፍረዱ ያሉት ነገር እንደው አሁን በተለይ ደግሞ እዚህ ሚዲያ ላይ በምናየው ነገር የእሳቸውን መልእክትና እዚህ ላይ የምናየውን ነገር ስንሰማ እውነት እኔ በጣም ገረመኝና እዚህ ለእናንተ ላስደምጣችሁ ፈለግኩኝ ማለት ነው። እንደ ቤተ ክርስቲያን አገልጋይ ነው እና ከምንም በላይ ምህላም ይዘናል፣ አውጀናል። በጸሎት ትጉሁላችሁ እግዚአብሔር እንደው ይሄንን በፍቅር እንዳንኖር የሚያደርገንን ክፉ መንፈስ ከሀገራችን ነቅሎ እንዲያስወግደው ሁላችሁም በጸሎት ትጉ። ጠዋት ስትነሱ ማታ ስትተኙም ስለዚች ሀገር አደራ ብላችሁ ወደ እግዚአብሔር አመልክቱ። ትልቁ አቅማችን ይሄ ነው። ሰማችሁኝ? ይሄንን አደራ እንዳትረሱ። በመቀጠልም ደጋግመን የምንነግራችሁ በየመንገዱ ፈራጅ አትሆኑ፣ አደራችሁ ፈራጅ አትሆኑ። እገሌ እንዲህ ነው፣ እገሌ እንዲህ ነው ብላችሁ እርምጃ አትውሰዱ በማንም ላይ። እገሌ ብሔሩ እንዲህ ነው፣ እገሌ ጎሳው እንዲህ ነው፣ እገሌ የዚህ ቋንቋ ተናጋሪም ነው በሚል አንድም ንጹሕ ሰው በከተማችን ላይ ቆስሎ ደሙ እንዳይፈስም አደራችሁን። የንጹሐን ደም ቦምብ ሆኖ ፈንድቶ ያጠፋናል። ስለዚህ ማለት አንዳንዴ እናስተውል እባካችሁን ማለት ነው። ይቺ ዓለም ቀሪ ነች። በጣም ብዙ መቦጫጨቅ ምናምን በስቷል እና አሁንም እዚህ ላይ የምናየው ነገር በቃ በተለይ ሚዲያ ላይ ማለት ነው። የእውነት ሰው የራሱን እውቀት የራሱን ትምህርት የራሱን እንትን ማስተማር ማሳየት እየቻለ ግን በቃ ስለ ሰው ወቀሳ፣ ፖለቲካ ነገር፣ መወቃቀስ፣ ጥላቻ ነገር ምናምን እየበዛ ነው ያለው እና እባካችሁ ወገኖችን አንድነትንና ፍቅርን እንስበክ ማለት ነው። አንድነት ካለ ፍቅር ካለ እግዚአብሔር ይመስገን ሁላችንም ባለንበት ሆነን እየሰራ ነው አይደለ? እዚህ ዩቱብ ላይ ያላችሁ ልጆች ራሱ የመዳን ቤት እየሰራችሁ ደግሞ እዚህ እየተከፈላችሁ ነው በትርፍ ደግሞ ዩቱብ የምትሰሩት ማለት ነው። የዚህን ያክል
የግዴታ ተሰዳድበን የግዴታ ሰውቅሰን የግዴታ ዝም ብለን በማናውቀው ነገር ፈትፍተን የሰዎችን ሞራል ነክተን ወይም ደግሞ ሀገራችንና ብሔር ሃይማኖት ነክተን አይደለም የግዴታ እንሰራለን ብለን ማሰብ ያለብን ማለት ነው። ሁላችንም የየራሳችንን ኮንፊደንስ ተጠቅመን የየራሳችንን ምክር፣ ሀሳብ፣ ሙያ ብናስተምር የተሻለ ነው ብዬ አስባለሁኝ ማለት ነው። ከዚህ በመቀጠል ደግሞ እንግዲህ ለምለም ኤቴምፒ ማለት ነው ዛሬ እናትና አባቷን ሚዲያ ላይ እናንተን እየወቀሱ ለሚሰሩ ቪዲዮ ለሚሰሩ ምን ላድርግ ብላ ለጠየቀችው ጥያቄ ሁላችሁም ታውቃላችሁ የእሷን ሚዲያ ገብታችሁ ማየትና የእውነት የሁላችንም ቤተሰብ እኮ እንደዚህ ናቸው ማለት አሁን የእሷ ቤተሰቦች ምናልባት ሚዲያ ላይ ወጥተው እንደዚህ ስላሉ ነው ብዙዎቻቸው በጣም ደስ ብሏቸዋል። ኮሜንትም እያየው ነበረ እና በጣም ደስ ብሏቸዋል። እውነት ሁላችንም እኮ ቤተሰቦቻችን እናት አባቶቻችን ሲያሳድጉን እኮ በቃ ይቅርታ ባይነትን፣ አንድነትን፣ ኢትዮጵያዊነታችንን፣ ሃይማኖታችንን ነበር ያስተማሩ ማለት ነው። አሁንም አሉ በነገራችን ላይ ቤተሰቦቻቸውን ትዕዛዛቸውን አክብረው ሃይማኖታቸውን አክብረው አድበው የሚኖሩ አሉ። ግን ያው ጎልቶ የሚታይ ደግሞ ሚዲያ ላይ የሚወጣው መጥፎ ነገር ስለሆነ ያ ነገር ትንሽ ጎልቶ እንዲታይ አድርጓል ማለት ነው። እና እውነት በጣም ደስ ይላል። ደግሞ ስደት ላይ ያላችሁ እህቶቼ አገር ቤት በሰላም ገብታችሁ ከቤተሰቦቻችሁ ጋር እንደዚህ በሰላም ተገናኝታችሁ ደግሞ እንደዚህ ደስ የሚል ሀሳብ በቻናላችሁ የምትሰሩ ያድርጋችሁ ማለት ነው። እንግዲህ ለምለም 9 ዓመት አረብ ሀገር ቆይታ ከዛ ሀገር ቤት ገብታ ቤተሰቦቻቸውን በሰላም አግኝታ ነው ከቤተሰቦቿ ጋር እንደዚህ ደስተኛ ሆና እየሰራች እና ጥሩ ስራዎችንም እየሰራች ያለችው። አንድ ወቀሳ ቢበዛም ማለት ነው እና ሁላችንም ደግሞ ይሄንን እድል ይግጠመኝ እላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ስላዳመጣችሁ እና ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮን ደግሞ ላይክ ሼር አድርጉ። እኔ ማለት እንደዚህ ሀሳብ የለምስት ነው እንጂ እንደዚህ ሌላ ፍትፈታ እንደዚህ መቤት ይህም ብላ ለምለም ይሄን ብላ ምናምን እያልኩ መፈትፈት እኔ አልፈለኩኝም። ምክንያቱም ሁሉም የየራሱ የሆነ እውነታ አለው። እኛ እዚህ ላይ በመሀል ጣልቃ ገብተን እንደዚህ ነው ባንል የተሻለ ነው ብዬ አስባለሁ። ምክንያቱም ሁሉም የየራሱ የሆነ እውነታ አለው። እመቤትም አሁን በምን ምክንያት ምናምን እንደሆነ ምናምን ሁሉን ተናግራለች አይደለ? ደግሞ ለእመቤት ደግሞ መልስ ሰጣለች ቴምር ማለት ነው። ስለዚህ ለማመን ራሱ እንትን ይላል የሆነ ያወዛግባል ማለት ነው። በመሀል ደግሞ የተንቢን ማስገብተው በፊት 5000 ብር ከአሜሪካ ተላከልኝ ብላ ለሄደችበት ምናምን እንትን ብለዋል ማለት ነው። ስለዚህ የትኛው እውነታ እንደሆነ ምናምን ራሱን ለማመን እንትን ይላል። ግን ያ በቃ እነሱ በፈለጋቸው የራሳቸውን እውነታ ይዘው ይወጣሉ። እኛ በመሀል ገብተን ግን ይሄ ነው ማለቱ ጥሩ ነው ብዬ ያለብን ጥሩ የሚሰሩትን ማበረታታት፣ ማመስገን እኛም ደግሞ እንደነሱ ጥሩ ለመስራት ደግሞ ሙከራ ማድረግ መሞከር ነው ያለብን ማለት ነው እንጂ ገና በራሳችን ሀሳብ ይሄ ነው ብሎ የሰው ሞራል መንካት ጥሩ ነው ብዬ አላስብም ማለት ነው። ልክ አሁን በዚህ 2 ቀን 3 ቀን እመቤትን ዩቱብ አልሰራም በማለቷ ለምን አልሰራም ማለች በር ጠግባ ነው ምናምን የተባለ ብዙ አስተያየት ሲሰጥ ነበረ። ትናንት ደግሞ ምን አይነት በደል እንደደረሰባት ደግሞ ስትናገር ብዙዎች ደግሞ አልቅሰዋልም ማለት ነው፣ አዝነዋልም ማለት ነው። ስለዚህ መጀመሪያ ሀሳባችንን አስተያየታችንን ከምንሰጥ በፊት የምንሰጠው አስተያየት ሀሳብ ምን ያክል እርግጠኛ ነን ለነገሮቹ ብለን ማስተዋል አለብን ማለት ነው። ስለዚህ እኔ እናስተውል ብዬ ነው። በተለይ ደግሞ የእነዚህን የአባታችን መልእክት ሳይ እዚህ ለእናንተ ላስተምር። የራሱ የሆነ እውነት አለው እዚህ ላይ እሙ ለተናገረችው ነገርም ቴምር ለሰጠችው መልስም የተንቢም ደግሞ 5000 ብር ወስጃለሁ የተባልኩ በውሸት ነው፣ ወስደሻል የተባልኩ በውሸት ነው። አንዱም ዛሬ ኮሚኒቲ ላይ የፖስተችው ምንድን ነው የሆነ ጉርሽን አወጣብሻለሁ ምናምን የሚል ከቴምር ጋር ማለት ነው። እና እዚህ ላይ አሁን ማለት ነገሮቹ ትንሽ ተወሳስበዋል፣ የትኛው ነው እውነተኛ ለማለት ማለት ነው። እዚህ ላይ ቴምር የሰጠችው ሀሳብ አለ፣ እመቤትም ዩቱብ አልሰራም ያለችበት ምክንያት አለ፣ የተንቢም የራሱ የቻለ ምክንያት አላት ማለት ነው። ስለዚህ እውነተው ምንድን ነው ብሎ የራስን ሀሳብ ለመስጠት ይከብዳል። እነሱ የራሳቸውን እውነታ አውጥተው ይናገሩ፣ እኛ በመሀል ጣልቃ መግባት
የለብንም ማለት ነው። ምክንያቱም ኋላ ተጸጽታላችሁ ልክ ከሁለት ቀን በፊት መቤትን እየተሳደባችሁ ቪዲዮ ስትሰሩ የነበራችሁ ትናንት መቤት የእውነቱ ምን እንደደረሰባት ስትናገር ይቅርታ እንዳላችሁና እንደጸጸታችሁ ሁሉ አሁንም ደግሞ ነገሮች እስከሚረጋጉ ድረስ ቆም ብላችሁ ብታስቡ ጥሩ ነው ብዬ አስባለሁ ማለት ነው። ስለዚህ ውድ ጓደኞቼ ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ፣ ሀገራችንን ሰላም ያድርግልኝ። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ባይ፣ ሰላም ሆኑልኝ ውዶችዬ።